በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የካህናትና የገዳማውያንን ነፍስ አቅርቡልኝ። ከመረዳት በላይ ወደ ሆነው ወደ ምሕረቴ እንዲሰጥሙ አድርጓቸው። በሕማሜ ጊዜ እነርሱ ነበሩ ሕማሜን እንድቋቋም ጥንካሬ የሰጡኝ። በእነርሱም በትቦ ውስጥ እንደሚፈስ ምሕረቴ ለሰው ልጆች ይፈሳል። እጅግ መሐሪው ኢየሱስ ሆይ፣ ሁሉም መልካም ነገር የተገኘው ካንተ ነውና የምሕረት ሥራዎችን በተገቢ መልኩ ይፈጽሙ ዘንድና በዚህም ምክንያት እነርሱን የሚያዩ ሁሉ የሰማዩን መሐሪ አባት ያመሰግኑ ዘንድ ጸጋህን ላንተ ሕይወታቸውን ለለዩ በሴት አገልጋዮች ላይ አብዛው። የፍቅር ፏፏቴ እግዚአብሔር በንጹህ ልቦች ውስጥ የምትኖር በምሕረት ባህር የታጠቡ እንደ ንጋት ኮከብ እያንጸባረቁ ያበራሉ። ዘላለማዊ አባት ሆይ፣ የምሕረት ፊትህን በወይኑ እርሻ ላይ ወደሚያገለግሉ ወደ መከሩ ሠራተኞች ወደ ካህናትና ገዳማውያን ነፍሳት መልስ። በኃይልና በበረከትህም ሙላቸው። ስለለበሱት ስለ ልጅ ልብ ፍቅር ኃይልህና ብርሃንን ወደ እነሱ አስገባ። ሌሎችን ወደ ደህንነት ጎዳና መምራት ይችሉ ዘንድ በአንድ ድምፅም ወሰን የለሽ የሆነውን የምሕረትን ውዳሴ ለዘላለም ያለ ፍጻሜ በጋራ ይዘምሩ ዘንድ አሜን።